ሰላምቱን ካቸው በተለይም ነኝ የሶትሮ በዚህ ሰዓት የሚተላልፍላችሁ ኤልቲቪ ሾው የተባለው ፕሮግራም ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ዘት ያላቸው ጠንካራ ወሬዎች እንደሚተላልፉበት ይታወቃል። እንግዳለኝ እንግዳይ ዶክተር ብራኑ ዴንድሶ ይባላሉ። እንግዲህ በተደጋጋሚ ጊዜ እዚህ መጋብዝላችሁ በድሜ ገፋ ያሉ ሰዎች ናቸው። ነገር ግን ወጣት ሆነው ምሁራኖች በኢትዮጵያ ፖለቲካ ላይ ወይም በማህበራዊ ጉዳይ ላይ ምን አስተሳሰብ እንዳላቸው ለማወቅ እንዲረዳን አንዳንድ ወጣት ምሁራኖችን ጋብዛለሁ። ስለዚህ የጋበዝኩላችሁ እንግዳ ወጣት ናቸው። ዶክተር ብራኑ ነንጅሶ ይባላሉ። የማህበራዊ ሳይንስ ተመራማሪ ናቸው። የትንታኔያቸው እንድትሰሙ ፖለቲካዊ አመለካከታቸውን የኢትዮጵያን ነባራዊ ሁኔታ የዳሰስንበት ን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። ዶክተር ኳንድራ መጡ። ኳንድራ ተፈቃጭ ጥሪና ክብራው ሲድረስ ለቃለ መጠይቅ ፈቃደኛ ሆነ ስለመጡ በተመካክሮ ዲስም በጣም አርጌ አመሰግናለሁ። እንግዶችን በሙሉ አንቱ የማለት ልማድ አለኝና ምናልባት በድሜታና ሼ ሊሆኑ ይችላሉ፣ ግን እኔ ጠያቂ ስለሆንኩ አንቱ ያድኩ ቀጥላለሁ ማለት ነው። ራስዎትን ያስተዋውቁ እስቲ። ብርሃኑ እባላለሁ። ብርሃኑ ለንጊሶ የማህበራዊ ሳይንስ ባለሙያ ነኝ። በድጋሚ እንኳን ደህና መጡ። እንግዲህ እንደ ማህበረሰብ ጥናት አጥኚ የኢትዮጵያ ሕዝብ ቁልፍ ችግሮች ምንድን ናቸው በእርሶ ከትምህርትና ከጥናቱም እንደሚያመለክተው? ጥናቴ እንኳን እንደዛ ጠቅለል ያለ አይደለም። ጠለቅ ያለ ስፔሻላይዝ ያደረኩበት ኤሪያ ላይ ነው ያጠናሁት። ግን የኢትዮጵያ ቁልፍ ችግሮች የሚባሉት የተለያዩ ባለሙያዎችም እንደ አጥንቶ ሲናገሩም እንደምንሰማው ለእኔ ሶስት ናቸው ዋና ዋና የሚባሉት። አንደኛው ህዝብ ወይም ደግሞ ሰው እንደ ሰው እዚህ ሀገር ውስጥ ሚገባውን ክብር አለማግኘቱ ነው ትልቁ ቁልፍ ችግር የሚባለው። ሌላኛው የኛ ማህበረሰብ ብዙ ስላልተማረ ወይም ደግሞ የትምህርት እድል ስላላገኘ አለማወቅ ትልቁ ወይም ደግሞ ቁልፍ ችግር ነው የሚባል ችግር ይመስለኛል። ሶስተኛው ራብ ነው። የማቴሪያል የሆነውን ፍላጎት ማሟላት አለመቻላችን የኢትዮጵያ ትልቁ ችግር ነውና እነዚህ ዋና ዋና ቁልፍ ችግሮች በኔ እይታ ሶስቱ ቁልፍ ችግሮች ከሰው ልጅ መሰረታዊ ፍላጎቶች ጋር የሚጻረሩ ችግሮች ናቸው። ስለዚህ ሰውነትን ሰው የመሆንን መብት የሚገፉ ናቸው ማለት ይቻላል። ክብር ካላገኘሽ የምትፈልጊው ማቴሪያሊ የሚያስፈልግሽ ነገር ካላገኘሽ እንዲሁም ደግሞ ነገሮችን የማወቅ አቅምሽን ካልተጠቀምሽበት ሰው የመሆንሽ ጥያቄ ሁሉ ጥያቄ ምልክት ውስጥ ይገባል ማለት ነው። እና ትልልቅ ችግሮች ናቸው እነዚህ ሶስቱም እዚህ ሀገር። ከነዚህ ውስጥ ኢኮኖሚው ቢፈታ ይሻላል ወይስ የመማር ሰዎች ቢማሩ ወደ ትምህርት ቤት ቢሄዱ ይሻላል? በዋነኝነት በጣም አንገብጋቢ ጉዳይ የኢትዮጵያን ፖለቲካ የበረዘው ምንድን ነው? መጀመሪያ ያነት ሰው ልጅ ሶስት መሰረታዊ ችግሮች ከሰው ልጅ ተፈጥሮ ጋር የሚገናኙ ናቸው። የሰው ልጅ በተፈጥሮ ለምሳሌ ፊሎሶፈሮቹ እንደሚሉት ሶስት የሰው ጭንቅላት ሶስት ፋኩልቲ ያለው ይላሉ። ሶስቱንም ብናየው ለምሳሌ ዲዛይር ይሄ ማቴሪያል ፍላጎት ያለው አለ፣ ሪዝን የመማር የማወቅ ፍላጎት ያለው አለ፣ እንዲሁም ደግሞ የመከበር ፍላጎት ያለው አለ። ከዛም ይመነጭ ቢሄቨር እና ፍላጎት አለ። ለምሳሌ ኒድ አለ ፍላጎት ይኖራል ከዚህ ከሰው ልጅ ተፈጥሮ የሚመነጭ። ፖለቲካ ሲባል እንደ ተቋም እንደ ኢንስቲትዩሽን የሚገነባበት ምክንያት ዋነኛው ምክንያት ይሄንን የሰው ልጅ ፍላጎት ለማሟላት ነው ማለት ነው። ለምሳሌ አሁን ያነሳው ልጅ መሰረታዊ ችግሮች ያልኩትን እንደ ፍላጎት ማስቀመጥ እንችላለን። ሰው ልጅ መከበር ይፈልጋል። የሰው ልጅ ማወቅ መማር ይፈልጋል። የሰው ልጅ በልቶ ማደር ጠጥቶ ማደር ይፈልጋል። የፖለቲካ ተቋም
ሲቋቋም ማለት ነው እነዚህ ኒዶች ለመመለስ መሆን አለበት። የኛ ፖለቲካ ከመሰረቱ ጀምሮ የተሰበረ ስለነበረ አንዱንም አልመለሰም። ይሄንን የማወቅ የመማር የማቴሪያል ኒዱን አይደለም የሰው ልጅ ክብር ደሃ ሆኖ ያለውንም ክብር ሁሉ የሚነጥቅ ፖለቲካ ነው የነበረን። እንግዲህ ይሄ ስብራት ነው እያንዳንዱ ሰው ስለሱ እንዲያወራ ያረጋግብ ይማመነው ነው። እያንዳንዱ እናቶችም ሌላ ስራ የሚሰሩም ሰዎች ስለ ፖለቲካ እንዲያወሩ የተደረገበት ምክንያት ወይም ደግሞ የሆኑበት ምክንያት በዚህ ስብራት ምክንያት ችግር ወደ ቤታቸው ስለመጣ የመንግስት አስፈላጊነት ህዝቡን ለማማረር ብቻ እስኪመስል ድረስ ጉልቶ የወጣበት ሀገር ስለሆነ ሰው ሁሉ ስለዛ ያወራል ማለት ነው። እኔ ኢትዮጵያ ፖለቲካ ስብራቱ ኢትዮጵያ ስትመሰረት ጀምሮ ነው ያለው። ኢትዮጵያን ሁሉ ለመገንባት የተወሰደው እርምጃ የፖለቲካ ስትራክቸሩ ከመኖሩ በፊት ከነበረው የባሰ እንዲሆን አደረገው። ኢትዮጵያ ፖሊስ ስቴት ነበረች ፎርኤቨር። በፖለቲካ ናሬቲቫችን እንደሚወራው ህዝቦቿ ተፈቃቅዱና ተፈቃቅሮ አብሮ ኖሩ የሚባለው አይደለም። በጠመንጃ አፈሙዝ ነው አንድ ላይ ኖሩት። የት ይተዋወቃል አሁን ህዝብ እንደተከፋፈለ ነው የነበረውና አሁን ምናልባት አሁን የምናየው በሀገራችን ጎልቶ የወጣው ነገር ያ አፈሙዝ ትንሽ የመቀነስ አዝማሚያ የታየበት ሁኔታ ስላለና ሰዎች ከዚህ በፊት መናገር አንቺ እንዳነሳሽው መናገር ያልቻሉት ግን ውስጣቸው አፍኖ የያዙትን ችግር የመናገሩ እድል አብሮ ስለመጣ ያገንፍሎ የሚወጣ ነገር ይታያልና በጣም ከፍተኛ የፖለቲካ ስብራት ያለበት ሀገር ነውና ያ ነው ሁሉንም የሚያነጋግረው። መልካም ወደ ባላል መልስበታለን። ለርሶ እንግዲህ በሀገር አልነበሩም ማለት ለርሶ ከቅርብ ጊዜ ወዲህ በለውጡ ምክንያት ሚሊዮኖች ለውጥ እንዳለ በኢትዮጵያ ውስጥ ያምናሉና በለውጡ ምክንያት የፖለቲካ መዳሩም እንደዛው ክፍት ሆኗል ሰፍቷል ተብሎም ይታመናል። ስለዚህ ይሄን ለውጥ ተከትለው ነው እርሶ ወደ ሀገር የገቡት። ለውጥ ለርሶ ምንድን ነው? በአገሪቱ ውስጥ ለውጥ አለ ወይ? በተጨባጭ ነው ለውጥ በርግጥ ኮንሴፕቹአሊ ትርጉሙ ከሰው ከቦታ ቦታ ሊለያይ ይችላል። ግን ለውጥ ሲባል አሁን ኢሚዲየትሊ ይሄ ያሁኑ ለውጥ ከመምጣቱ በፊት ከነበረው ስርዓት አንጻር ነው የምናየው ወይስ አጠቃላይ ሀገሪቷ አሁን ያላትን ሼፕ ከያዘች ጊዜ ጀምሮ የነበረችበት ነው የምናየው ወይስ አንጻጥሮ ነው ያለው? ከጎረቤት ሀገሮች ጋር ነው የምናየው የሚለው ነገር ትንሽ አንዳንዴ አስቸጋሪ ነው የሚሆነው። ትክክል ነው ተርሶ ለውጥ ምንድነው የሚለውም ዋና ነገር ነው። ነገር ግን በንጽጽር ስለሆነ የሚነሳው በ27 እና በ28 አመት ውስጥ የነበረውን አብዛኛው ሰው በዚህ ጊዜ ውስጥ የነበረውን ነገር ነው የሚያነሳው። የኛው መንግስት አፋኝ ነበር እንደዚህ ነበር ይገል ነበር ብሉ ስለሚያነሳ በአብዛኛው የሚነሳው እንደውም የደርግ ስርዓትም አልነበረም የሚነሳው ከዚህ ለውጥ ጋር ተገናኝቶ። ለውጥ የሚባለው በ27 አመት ሀገሪቱ ውስጥ የነበረ የነበረውን ጎዳና ተከትሎ ስለሆነ እሱን ማየት ከቻለን ሜቢ የብዙ ሰው ፍላጎት ስለሆነ። ነገር ግን እንደ ምሁር ደግሞ በጠቅላላው ለውጥ ምንድነው የሚለውን ቢያስቀምጡ ያስማማ። በእርግጥኛም ብቻ ሳይሆን ዓለምን ያስደመሙ ደግሞ የሚታዩ ጎልቶ የታዩ ነገሮች አሉ። ለምሳሌ የእስረኞችን ጉዳይ ብንወስድ በጣም ብዙ ስረኞች ከእስር ቤት የተፈቱበት ሁኔታ ነበር። ከሀገር ተባሮ ውጪ የነበሩት የፖለቲካ ድርጅቶች እንዲሁም የሚዲያ ተቋማት ታዋቂ ግለሰቦች ወደ ሀገራቸው እንዲመለሱ ተደርጓል። የሴኩሪቲና የሚሊተሪ ሪፎርሞች ተደርጓል። እንዲሁም ለምሳሌ በጀንደር ፓሪቲ ካቢኔት ውስጥ የሴቶችን ተሳትፎ ለመጨመር የተደረጉ ለውጦች አሉ። ሂረንድ ዘር ጥሩ ጅምሮች ነበሩ። በእውነት በተለይ የመጀመሪያ 6 ወር በጣም አስደማሚ የነበረ ለውጥ በጣም በፍጥነት ያው ለ27 አመት ችግር መስሎ ይታዩ የነበሩትን ቶሎ በመቀየር ዋው ያስባለ ነበር። እንኳን ኢትዮጵያው አይደለም ማንንም የኢትዮጵያን ፖለቲካ የሚከታተል ሰው ያደነቀው ለውጥ ነበር። ከዛ በኋላ ግን በዛ ፔስ አልሄደም for different reasons እንጂ ለውጥ አለ። እኛ እዚህ መተን ማውራታችን ለውጥ ነው። ግን ከገባን በኋላ
እኛ ከዛ እዚ መምጣታችን ባይት ሰልፍ በቂ ነው ማለት ግን አይደለም። እዚ መተን ምን አረግ? እዚ መተን ሰስቴነብል ወደፊት በቀጣይነት ያገራችን ችግር እንዲፈታ ምን አረግ? መልካም እንግዲህ እርሶን ዳስቀመጡት እነዛን 6 ወሮች ኢትዮጵያ ፖለቲካ የመጣበት በእስር ቤቶችን ባሉ ያደረጋ ሴቶችን እየሾመ ሰዎችንም በኃይል ከቦታ ቦታ ያዘዋወረ የነበረበት ሁኔታ ነበር። ከ6 ወር በኋላ በርሶ ባሉት መሰረት ከ6 ወር በኋላ ደግሞ ጸጥ ብሏል። ስለዚህ ለውጡ ተደናቅፏል ወይስ ለውጡ ይቀጥላል? ለውጡ ተስፋ አለው ያው ይሆነ? ለውጥ እንግዲህ ይሄ ሰው የሚመራው ነገር ነው አይደለም? የሹፌር የሌለው ባቡር አይደለም ዝም ብሎ ስሙዝሊ ራን ያረገምና የመጀመሪያው ለምሳሌ ሲከፈት የነበረው ወደ ስልጣን የመጣው አመራር አቅዶ ቶሎ ያንን ሰራ። ከዛ በኋላም እንደዛው አንዳንዶቹ ደግሞ ከዛ በኋላ መፈታት የነበረባቸው ችግሮች ሞር ስትራክቸራል ናቸው። ስለዚህ ትንሽ ጠንከር ያለ ስራ ይጠይቃሉ ማለት ነው። እና ያንን ጠንከር ያለ ስራ በዛው ፔስ መስራት ሊከብድ ይችላል። ስለዚህ አቅም ያለው ያንን ማገዝ የሚችለውን ሰው አሰባስቦ ያንን ማፋጠኑ እኔ ካመራሩ ትንሽ በዛ ላይ ጉድለት እንዳለ በተለያየ ጊዜ በተደጋጋሚ ብያለሁ። ግን ደግሞ ኢትስ ኖት ኢዚ ይቀላል ነገር አይደለም። የኢትዮጵያ ፖለቲካ አሁን ይያረገ ያለው ለውጥ ለ27 አመት የነበረ ብቻ አይደለም። ለመቶ ምናምን አመት የተገነባ የፖለቲካ ካልቸር ነው እየተቀየረ ያለው። እና ይሄን 100 አመት የተገነባ ፖለቲካ ካልቸር መቀየር መሞከር አንደንዴ ያስፈራል። አንደንዴ እንደውም ሲሞከር ሁሉ ሪአክሽኑን ሲታይ ያስደነግጣል። አመራሩንም ሊያስደነግጥ ይችላል። ግን ሰዎች ናቸው ይሄንን ኃላፊነት ወስዷል። በወሰዱት ኃላፊነት ልክ ደግሞ ኮሚትድ ነው ብቻቸው መስራት አለባቸው በየአላምን የሚያግዟቸውን ሰዎች ያገር ውስጥ እንኳን ኤክስፐርት ቢጠፋ በሚቻል መንገድ ከሌላ ቦታ ኤክስፐርት እየፈለጉ ይሄን ነገር አንሎክ ማድረግ የተቆለፈውን የፖለቲካ ካልቸር እየከፈቱ ወደፊት መገዝገሱ ላይ ስፔሱ ስሎ ዳውን ሲያረግ ግዜ መስጠት አልነበረባቸው እሱን አያለው ነው። እርሶ ካነሱት ለነሳና እንግዲህ እርሶ ለውጥ ብለ ያስቀምጡትን ዘርዝረዋል። ነገር ግን በኢትዮጵያ ነባራዊ ሁኔታ ስናየው ይሄን ነገር ለውጥ ልንለው እንችላለን ወይ? አገር አልተረጋጋችም። ሰዎች መልሰው ተፈተዋል። ሰዎች መልሰው ደግሞ እየታሰሩ ያሉ ሰዎችም አሉ። ፍኖተ ካርታ አለ ወይ? መንግስት ቤት ሄዶ ቤት እንደሚደርስ የት ጋር እንደሚያቆም ቅርጽ አለ ወይ? ይሄ አሰራር አይ ቲንክ እኔ ሁለቱም ይጋጭ አይመስለኝም። የመጀመሪያ ለውጥ አለ ወይ የሚለው ለውጥ በተለያየ መንገድ ማየት ይቻላል። እኔ ካለፉት 27 አመት ከነበረው ስራ ተንጻር ስናይ ለውጥ ነበር። ያውም በጣም አስደማሚ ለውጥ ነበር። ግን ደግሞ ያ ለውጥ ከመጣ በኋላ በተለይ የመጀመሪያው 6 ወር የተደረጉ ለውጦችን ካየን ምንም የሚካድ ነገር አይደለም። ይሄ እስረኞች ተፈቷል የስ ተፈቷል። ከኤርትራ ጋር ቆርዷል የስ ወርዷል። ሴቶች ተሹሟል የስ ተሹሟል። የሴኩሪቲ ፎርም ተደርጓል። ሚሊተሪ ሪፎርም ተደርጓል። የኢኮኖሚ ተደርጓል። ይሄ ለውጥ አይደለም የሚል ሰው ካለ በመረጃ ነው የምንከራከር። ግን ነበረ ነው አይደለ? አሁን 6 ወር ነተውና መቼስ መንግስት 6 ወር ነው የሰራውት እቺን 6 ወር እንደምንም የምችለው ነገር አርጋለው ሊል አይችልም። መንግስት እያንዳንዱን ሰዓትና ጊዜ መቆጣጠር ኃይል ያለው ስልጣን ያለው መንግስት ጋር ነው። ስለዚህ እያንዳንዱ ለወደቅንበት ሁኔታ መንግስትን እንጠይቃለን ማለት ነው። እያንዳንዱ አገሪቱ ላለችበት መፍገምገም መንግስትን ነው የምንጠይቀው። የ6 ወሩንማ እሺ፣ ግን የ6 ወሩን ይዘን ስንት ጊዜ ነው የምንጽፈው? yes ለማጣለሽ ነበር። ስለዚህ ያን ለውጥ አይደለም ማለት አንችልም። እሱ ከመጣ በኋላ ግን በዛ ለውጥ በመጣ የፖለቲካል ስፔሱ የመከፈትን ሁኔታ ማኔጅ ካለማድረግ የተነሳ ግን ለውጡ ራሱ ደግሞ ያመጣቸው ሌሎች ችግሮች መጡ። ከዛ በፊት ችግር አለ፣ ከዛ በኋላም ችግር አለ። አዳዲስ ችግሮች አሉ፣ ነባር ችግሮች በጣም ውስብስብ ሀገር ነው ይሄ። ስለዚህ እንደኔ ለውጥ የለም ብሎ ድናይ ከማድረግ ምናልባት ለውጡ ለተወሰነ ጊዜ በጥሩ ሁኔታ ይዘመጥን ከዛ በኋላ ማኔጅ ማድረግ አቃተን
ይሄ ትራንዚሽናል ማኔጅመንት የሚባለው ነገር በደንብ አልተሰራም የሚለው ላይ ስማማለሁ። ለምሳሌ አንቺ መጀመሪያ መነሳሻቸው ነገሮች አሉ። የተሾሙት ሚኒስትሮች ኤፊሸንትሊ እየሰሩ ነው ወይ? ሴኩሪቲ ሪፎርሙ ተደርጓል ግን ከዛ በኋላ ሰው አይታሰርም ወይ የሚለው ነገር ቫሊድ ጥያቄ ነው ለኔ። ግን አንድ ግን መካድ የሌለብን ነገር አለ። እዚህ ሀገር ውስጥ መንግስት ሁሌም ጠንካራ ነበር፣ አፋኝ ነበር። የመጨረሻ በቃ አልቲሜት ፓወር ነው መንግስት እዚህ ሀገር። ማንንም የማይጠይቁ እንደፈለገ የሚያረግ መንግስት የነበረበት ሀገር ነው። አሁን ደግሞ በተቃራኒ ለኔ በጣም ደካማ መንግስት ነው ያለ። ሪቨርስ ተደረገ ማለት ህዝቡ ደግሞ በፊት የታፈነ የማይናገር መብቱን የማይጠይቅ ዝም ያለ ነበር። አሁንስ በተቃራኒው አንዳንዴ ከመብቱ በላይም የሚጠይቅ አለ። መብቱን በእጁ የያዘ ህዝብ አለ። በፖለቲካ ልዩነት ወደ ጥቃት የሚሄድም ህዝብ አለ። ስለዚህ ነገሮች ተገለባብጧል። ያም ለውጥ ነው ባይ ወይ መንግስት እንደካማ ማድረግ ነው። ምን አጥቶ ነው መንግስት ምንም አጥቶ አይመስለኝም ደካማ የሆነው። እኔ በሚገባኝ ደረጃ ከዚህ በፊት የነበሩ መንግስታት በጣም ጠንካራ ከመሆናቸው የተነሳ ሁሉንም ዲሰንት ቮይስ ክራሽ ከማድረጋቸው የተነሳ ችግር መጣ። የነዚህ ችግሮች ድምር ውጤት ያንን ስራ ጥሎ ይሄ መንግስት ወደ ስልጣን አመጣ። ይሄ ባይዞ ሪሌቲቭሊ በህዝብ ድጋፍ የመጣ መንግስት ነው በኢትዮጵያ ታሪክ። እንደዚህ በህዝብ ድጋፍ የመጣ መንግስት የለም። ዶክተር አንድ ጊዜ ላቋርጦት መንግስት ደካማ ነው ሲሉ ባሩድ አያጨስም ማለት ሆኖ አይደለም። ማጨስ አልፈልገም ማለት ነው። ይሄ ህዝብ መጀመሪያ እንዴት እንገልጻለን እንዳነሳውልሽ ነው ማለት ያለብን። በኔ ኢቫሉዌሽን እኮ ነው ራሱን ደካማ አረገ ባይ ነኝ። ማድረግም አለበት ብዬ አምናለሁ። ፎር ዘ ማተር ግን በተወሰነ መልኩ ደግሞ እንደዚህ ነገሮች ከቁጥጥር ውጪ እስኪወጡ መጠበቅ አያስፈልግም። ያስፈልጋል በቃ ህግ መኖር አለበት። የነበረው ህግ ማይሰራ ከሆነ አዲስ ህግ መውጣት አለበት። እያንዳንዱ ሰው ደግሞ ከህግ በታች መሆን አለበት። አንዳንዴ እኮ እዚህ ሀገር ውስጥ ማንም ሰው አሁን እንደፈለገ ህግ የሚባለው ነገር የለም ሁሉም ይል እናቃለን እኮ። ስለዚህ መንግስት የነበረውን ታሪክ ገምግሞ ያንን ችግር ከመረዳት የተነሳ እስቲ ትንሽ ደከም ያለ መንግስት ልሁን አይነት ነገር ውስጥ የገባ ይመስለኛል። ከዛ ደግሞ የኛ ህዝብ ደግሞ መጀመሪያ ችግር ያልኩት ራሳችን ነገሮችን ገንግመን እንደ ዜጋ ሁላችንም የራሳችንን መብት አስከብረን የራሳችንን ግዴታ ተወጥተን የምንኖር ዜጎች ነን የሚል እምነት የለኝም። ስለዚህ አንዳንዴ የሚጥሱ ዜጎች አሉ፣ እነዛ ደግሞ የሌላ ሰው መብት ይጥሳሉ። ይሄ ነገር አሁን ተወሳስቦ ዜጎች ሁሉ ወደ ስጋት ወደ መፍራት እኔን ጨምሮ ማለት የሚገባበት ሁኔታ አለና ያንን እንደገና ለመቆጣጠር አንዳንድ ቦታ ኃይል የማሳየት ቴንደንሲ ሄር እንደ ዘር ይሰማል። እና አይ ዶንት ቲንክ አሁን ባልነባራዩ ሁኔታ መሆን ያለበት ነገር ይሄ ሁሉ አሁን ለምሳሌ ኢንጀስቲስ አንዳንድ ቦታ የሚታዩቶ ያስፈልጋሉ እያልኩ አይደለም፣ ግን አንዳንድ ቦታ ያስፈልጋል። በቃ ኮንትሮል ማድረግ አለበት መንግስት። በተለይ ህዝባችን በራሱ ይሄንን ዲሞክራቲክ ካልቸር አዳፕት ያረገ ኢሌቬት ስኪያረግ ድረስ ፔሱን እየጠበቀ አብሮ መሄድ አለበት መንግስት። ከፍቶ ማልቀቅ የሚቻልበት ሀገር ነው በእያላ ምንምና ያንን አርጓል። ቱ ሰም ኤክስቴንድ መንግስት ራሱን ደካማ መንግስት አርጓል።